ሰላም እንደምን አላችሁ? ዛሬ ማሳያችሁ እኔ ጥብስ እንዴት እንደምሰራ ነው። የሚያስፈልጉትን ነገሮች አብረን እናያለን። አሳያችኋለሁ ምን እንደሚያስፈልግ እና እኔ እንዴት እንደምሰራ ማለት ነው። አብረን እናያለን። እንከታተል። የሚያስፈልጉን ነገሮች እነዚህ ናቸው። እዚህ ጋር ሽንኩርት፣ ቀይ ሽንኩርት፣ የተከተፈ ቀይ ሽንኩርት አዘጋጅቻለሁ። እዚህ ጋር ቲማቲም፣ እዚህ ጋር ነጭ ሽንኩርት፣ ቃሪያ፣ የመጥበሻ ቅጠልና እዚህ ጋር የተከተፈ የበግ ስጋ አለ። እዚህ ጋር ደግሞ ቂቤ አለ። ትንሽ የቀለጠ አቅልጬ ነው። ቂቤ አለ። ዘይት አለኝ እኔ ኖርማል ዘይት። ጨው አለ። እዚህ ጋር አዘጋጀው ጨው። እዛ መጥበሻ አለ። እኔ እንዴት እንደምሰራ አሳያችኋለሁ ማለት ነው። እዚህ ጋር መጥበሻ አዘጋጅቻለሁ። መጥበሻው እስከሚሞቅ ድረስ ናየውና ዘይት አረግበታለሁ። የበቃንን ያህል እንዳይዝብን። ከዛ የተከተፈውን ሽንኩርት እንጨምራለን መጥበሻው ላይ። እዛ ሽንኩርታችን እንዳይዝብን እናማስለውና ብራውን እስከሚሆን ድረስ እንጠብሰዋለን ማለት ነው። ሽንኩርቱን ብራውን እስከሚሆን ድረስ በደንብ አድርገን እንጠብሰዋለን። ትንሽ እስኪበስል ድረስ ከድነውና ተመልሰን እንገናኛለን ማለት ነው። አሁን ተመልሼ መጥቻለሁ። እንደምትመለከቱት ሽንኩርቱ ከለሩ ጥሩ ሆኗል፣ እንደመብሰልም ሆኗል። ከዛ የሚቀጥለውን ነገር እንጨምራለን ማለት ነው። ሽንኩርቱ ስለበሰለልን የሚቀጥለውን ስቴፕ ቲማቲማችንን፣ የተከተፈ ቲማቲማችንን እንጨምራለን። ሁለቱን አንድ ላይ እናዋህድና እናበስለዋለን ማለት ነው። ሁለቱን አንድ ላይ ማብሰል። ቲማቲሙና ሽንኩርቱ እንደዚህ አድርገን በደንብ እናበስለዋለን ከ1 እስከ 3 ደቂቃ ድረስ። ከዛ ነጭ ሽንኩርታችንን እንጨምራለን በአናቱ። ነጭ ሽንኩርታችንን፣ ትንሽ ጨው እንጨምራለን የሚበቃንን ያህል ጨው በላዩ ላይ እንጨምራለን። ከዛ ትንሽ ከድነውና እስኪበስል ድረስ ጠብቀዋለሁ ማለት ነው። ትንሽ 1 ደቂቃ ምናምን የሚሆን ብዙም አይደለም። እዛ እንዳለ አማስለዋለሁ። አሁን እንደዚህ አድርጌ ሁሉንም አቀላቅለዋለሁ። በጣም ፈጣን የሆነ ጥብስ ነው። እንደምትመለከቱት ሁሉም ተዋህዷል። አሁን መረቅ ስለምፈልግ ትንሽ ውሃ ጨምርበታለሁ የሚበቃንን ያህል። ብዙ መረቅ የምንፈልግ ከሆነ ብዙ ውሃ መጨመር ይቻላል። እንደኔ ግን ባይበዛ መጠነኛ ቢሆን መልካም ነው ብዬ አስባለሁ። ትንሽ እስኪን ተከታክ እንጠብቀዋለን። አሁን ተመልሼ መጥቻለሁ። እንደዚህ ሆኖ በስሎልናል ማለት ነው። እንደዚህ ሆኖ ጥሩ ሆኗል። እኔ ሁሉም ነገር መጨመረው እዚህ ውስጥ ነው። ለምሳሌ የምጨምረው ግማሽ ሚጥሚጣ ጨምራለሁ። ጣዕሙ በጣም ጥሩ ስለሆነ ስለሚመቸኝ በጣም ነው ደስ የሚለኝ። እሱን ጨምራለሁ። የሚጥሚጣው ቃናው ደስ ነው የሚለው ለጥብስ። እንዲህ ከጎኑ አድርጎ ከመብላት እኔ እንደሚመቸኝ ማለት ነው። ከጎኑ አድርጎ ከመብላት ሚጥሚጣውን እንደዚህ ሶስ ውስጥ ጨምሮ ከስጋው ጋር አንድ ላይ መጥበስ ደስ ይላል። እዛ ትንሽ ውሃ ጨምራለሁ መረቅ እንዲኖረው ስለምፈልግ፣ ቅድም እንደነገርኳችሁ ድጋሚ ትንሽ ውሃ ጨምራለሁ ስለደረቀብኝ ማለት ነው። እንደዚህ ሆኖ በስሏል። ሁሉንም ነገር እዚህ ውስጥ ነው የምጨምረው። ስጋውን ለብቻው ነው ገባ ወጣ ማረገው። አሁን ቃሪያ፣ መጥበሻ ቅጠል፣ ቂቤ እነዚህን ሁሉ አንድ ላይ ነው አሁን የምጨምረው። አሁን ቃሪያውን ጨምራለሁ።
ትንሽ ካማሰርኩት በኋላ እዚህ ጋር ቃሪያን አስገባለሁ ማለት ነው። ምክንያቱም ጨርሻለሁ። ተከተፈውን ቃሪያ ባናቱ አስገባለሁ። ከዛ መጥበሻ ቅጠል አስገባለሁ። መጥበሻ ቅጠል እንዳለን ማለት ነው። እርጥብ መጥበሻ ቅጠል ያለው እርጥብ መጥበሻ ቅጠል የሌለው ደግሞ ደረቅ መጥበሻ ቅጠል መጠቀም ይቻላል። እኔ በአጋጣሚ እርጥብ መጥበሻ ቅጠል ስላለኝ ነው ይሄን የተጠቀምኩት። ከዛ ቂቤያችንን እንጨምራለን እንደምንፈልገው መጠን ልክ። እኔ አንድ የሻይ ማንኪያ ሞላ በዛ አርጌ ጨመርኩት፣ እንደ ፍላጎታችን ማለት ነው። አሁን ስጓችን የጥብስ ስጓችን አልቋል። ጨርሻለሁ ሰርቼ። እንደዚህ ሆኖ ጥሩ ሆኖ ከለሩም ያምራል። እንደዚህ ሆኖ አልቋል። እሳታችንን እናጠፋለን። ወደ ስጋ መጥበሱ እንሄዳለን ማለት ነው። ይሄ ኦሬዲ አልቋል ተሰርቶ። እንከድነውና ወደ ስጋው እዚህ ጋር መጥበሻ አዘጋጅቻለሁ። አንድ ንጹህ መጥበሻ ደረቅ ሆነ የታጠበ ንጹህ መጥበሻ አዘጋጅቻለሁ፣ ስጋውን ለመጥበስ ማለት ነው። እሳታችንን እናሞቃለን መጥበሻው ሞቅ እስከሚል ድረስ። እዚህ ጋር የሰራው ሶስ አለ፣ እዚህ ጋር ደግሞ መጥበሻው አለ። ምሰራው ለብቻው ነው። ዘይታችንን እናረጋለን። እንደዚህ ዘይታችንና ካረግን በኋላ ሲገለልን ዘይታችን ስጋውን እናረጋለን። ስጋውን ገባ ወጣ ነው የምናረገው። እዚህ ጋር የተከተፈ የበግ ስጋ አለኝ፣ እሱን እጨምራለሁ። እንደዚህ አረጌ ገልበጥ እናረጋዋለን። እንዳይዝብን እና እንዳይጠነክርብን እንደዚህ አርገን ትንሽ የራሱን ውሃ እስከሚመጥ ድረስ ከ3 እስከ 5 ደቂቃ እንጠብሰዋለን። ትንሽ ጨው አረጋለሁ፣ መጠነኛ የሆነ ጨው። ጨውን ከስጋው ጋር አቀላቅለዋለሁ። የግዴታ የበግ መሆን የለበትም። የበሬም ሊሆን ይችላል፣ የፍየልም መሆን ይችላል። እንዳለና በአጋጣሚ የበግ ስጋ ስላለኝ ነው። እኔ እንዴት እንደምሰራ ላሳያችሁ ብዬ ነው። ከወደዳችሁት እንደዚህ አርገን ከለሩ እየተቀየረ ነው፣ ብራውን ነገር የሆነ ነው። ስናበስለው ስጋውን እንደዚህ ስንጠብሰው ከፍተኛ ሂት በሆነ እሳት መሆን አለበት። ምክንያቱም ረጅም ሰዓት እንዳይቆይ እሳት ላይ እንዳይጠነክርብን፣ አጭር የሆነ እሳት፣ በጣም ከፍተኛ የሆነ እሳት በጣም ቴስቲ ነው። እንደዚህ ሆኗል። ቅድም የሰራውትን ሶስ እና ስጋውን ሁለቱን አንድ ላይ አቀላቅለዋለሁ ማለት ነው። እንደዚህ አርጌ ሁለቱን አንድ ላይ አዋህደዋለሁ። እንደዚህ አርገን ፈጠን አርገን አዋህደን እንዳይዝብን። ጥብሳችን ይህን ይመስላል።
የሚያምር ከለር ነው ያለው። ለመብላትም አፕቲት የሚከፍት ማለት ነው። እንደዚህ ሆኖ ጥብሳችን ፊኒሺንግ ላይ ደርሷል ማለት ነው። እሳታችንን አጥፍተን ጥብሱን ማውጣት ነው። ከዛ እንደዚህ ቆንጆ አድርገን አቅርበን መመገብ ነው። ይህን ይመስላል ለዛሬ ያዘጋጀሁት። አስተያየት ካላችሁ ኮሜንት፣ ሼር እንዳትረሱ። አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ስለተመለከታችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።